ጤና ይስጥልኝ። ከሐረሪ ቴሌቪዥን የዕለተ ማክሰኞ ዜናዎቻችን ይዘላችሁ ቀረብን። ከዜናዎቹ ጋር ታሪኩ አያሌው። የሐረሪ ክልል ምክር ቤት በዛሬው ዕለት አምስተኛ ዓመት ሁለተኛ ዙር መደበኛ ጉባኤውን በማካሄድ ላይ ይገኛል። የምክር ቤቱን የጠዋት ውሎ በተመለከተ የሚከተለውን ዘገባ ሐምዛ ዩሱፍ አጠናቅሮታል፣ እንደሚከተለው ይቀርባል። የሐረሪ ክልል ምክር ቤት አምስተኛ ዙር ሶስተኛ ዓመት ሁለተኛ መደበኛ ጉባኤውን በዛሬው ዕለት ጀምሯል። ጉባኤውን የሃይማኖት አባቶች በምርቃት የከፈቱ ሲሆን በቅርቡ በሞት ለተለዩ የተከበሩ የምክር ቤቱ አባል አቶ ኢብራሂም ዩሱፍ ኮሬ የህሊና ጸሎት ተደርጓል። በመቀጠልም የምክር ቤቱ አፈ ጉባኤ አቶ አብዱ ማሊክ በከር የእንኳን ደህና መጣችሁ ንግግር በማድረግ የምክር ቤቱ የውይይት አቅጣጫዎችን አስቀምጠዋል። ምክር ቤቱ መደበኛ ጉባኤውን ከመጀመሩ በፊትም የክልሉ ሞዴል ሕጻናት ፓርላማ በ2010 በክልሉ ያደረጉትን የእንቅስቃሴ ሪፖርት አፈጻጸም ሪፖርትም አድምጧል። ምክር ቤቱ በቀጣይ በጀት ዓመት የሪፎርም ስራ፣ የመልካም አስተዳደር፣ የወጣቶች የስራ ዕድል ፈጠራ እንዲሁም የክልሉን ሚዲያ የህዝብ ሚዲያ መሆን አለበት የሚል አቅጣጫ አስቀምጧል። ምክር ቤቱ በዛሬው ዕለትም የክልሉ መንግስት የ2010 በጀት ዓመት አፈጻጸም ሪፖርትን በክልሉ ርዕሰ መስተዳደር አቶ ሙራድ አብዱልሃዲ ቀርቧል። በሪፖርቱ ላይም የምክር ቤቱ አባላት ጥያቄዎችና አስተያየቶች ያነሱ ሲሆን የሚመለከታቸው አካላትም በቀጣይ በሚኖረው የምክር ቤቱ ቆይታ ምላሽ ይሰጡበታል ተብሎ ይጠበቃል። በቀጣይ ቀናቶችም ምክር ቤቱ ረቂቅ አዋጆች ላይ ተወያይቶ የተለያዩ ረቂቅ አዋጆችን በማጽደቅ ሹመቶችንም ያካሄዳል ተብሎ ይጠበቃል። በሐረሪ ክልል 28500 ዜጎችን በከተማና በገጠር የምግብ ዋስትና ተጠቃሚ ለማድረግ ወጪ የተደረገው የ10.4 ሚሊዮን ብር ተጨማሪ በጀት ሪፖርትን የክልሉ ምክር ቤት አድምጦ አጽድቆታል። ምክር ቤቱ ሪፖርቱን ያጸደቀው በዛሬው ዕለት ባካሄደው አምስተኛ ዙር ሶስተኛ ዓመት ሁለተኛ መደበኛ ጉባኤው ላይ ነው። ዳንኤል ደምሴ። የከተማና የገጠር የምግብ ዋስትናን ለማረጋገጥና ከአየር ንብረት ለውጥ ጋር በተያያዘ ከውጭ በተገኘ የብር ድጋፍ በክልሉ ስር የሚገኙ 28500 ዜጎችን የክልሉ መንግስት ተጠቃሚ እያደረገ ይገኛል። የድጋፉ ተጠቃሚ ከሆኑት ውስጥም በገጠር 22000፣ በከተማ ደግሞ 6500 ዜጎች እንደሆኑም ሪፖርቱን ለምክር ቤቱ ያቀረቡት አቶ አታ መሐመድ ገልጸዋል። በበጀት ዓመቱም እነዚህን ዜጎች ለመደገፍ ተጨማሪ የ10.4 ሚሊዮን ብር ወጪ በጀት ተደርጎ ስራ ላይ መዋሉን አቶ አታ መሐመድ ምክር ቤቱ ሪፖርታቸውን አቅርበዋል። ሪፖርቱን ያደመጠው ምክር ቤትም የቀረበውን ሪፖርት በሙሉ ድምፅ አጽድቆታል። የሐረሪ ክልል ፍትህና ጸጥታ ጉዳይ ቢሮ ከመከላከያና ከፌዴራል ሰራዊት አባላት ጋር በመሆን የህዝብና የሰላም የህግ የበላይነትን ለማስከበር በሚያስችል ዙሪያ ከተለያዩ የህብረተሰብ አካላት ጋር ውይይት አካሂዷል። በዚህ ወቅት በክልሉ ለዘመናት በአብሮነት የሚኖረውን ህዝቦች መካከል ቅራኔ ለመፍጠር የመንጋ ፖለቲካ አራማጆች አማካኝነት የህዝቡ ሰላም እንዲደፈርስ አንፈቅድም ብለዋል የመድረኩ ተሳታፊዎች። በተለይም በቄሮስም በግለሰብና በብሔር ላይ አካላዊና ስነ ልቦናዊ በደል የሚያደርሱትን መንግስት በቁጥጥር ስር አውሎ ህጋዊ እርምጃ እንዲወስድባቸው ጠይቀዋል። ክቡራን ተመልካቾቻችን የዕለቱ ዜናዎቻችን እዚህ ላይ አብቅተዋል። ስለተከታተላችሁ እናመሰግናለን። ቀሪ የሐረሪ ቴሌቪዥን ፕሮግራሞች ለእናንተ መድረሳቸውን ይቀጥላሉ። ጤና ይስጥልኝ።